እሺ፣ አመሰግናለሁ። ከኔ ቀደም ብሎ እንኳን ስለ ቅዱስ ያሬድ አበርክቶ በሰፊው ሊናገሩ የሚችሉ አጠገብ ያሉ ተናጋሪዎች ቢናገሩ ጥሩ ነበር። ለመግቢያ ግን እንዲሆን ፕሮጀክቱን ማስተዋወቁ ጥሩ ሊሆን ይችላል። ቀደም ብሎ የተቋቋመ አብይ ኮሚቴ ነበር። የአብይ ኮሚቴ ከአካባቢው ማህበረሰብ የተሰጠ 6.5 ሄክታር መሬት ይዘው የዲዛይን ስራ እንዲሰራላቸው ባለሙያ ሲያፈላልጉ በአጋጣሚ ኢትዮጵያ አርክቴክቶች ማህበር ጋር እንዲሄዱ በተጠቆሙት መሰረት እኛ ማህበር ጋር የኮሚቴ መጥቶ አነጋገረን። ቦታው ሰፊ መሆኑ ብቻ ሳይሆን ቅዱስ ያሬድ እስከ ዛሬ ሁላችንም እንደምንሰማው ከቅዱስ ያሬድ ካገኘነው አበርክቶ ካገኘነው ጸጋ ጥበብ ለቤተ ክርስቲያኗ ብቻ ሳይሆን ለሀገር ከተገኘው ፋይዳ አንጻር ሲታይ እስካሁን ጎላ ብሎ የተሰራ ማዕከልም ከቤተ ክርስቲያን ያለፈ ሌላም ነገር ባለመኖሩ ሁላችንም በቁጭት ላይ ነበር። ይህንን እድል የኢትዮጵያ አርክቴክቶች ማህበር እንደ ትልቅ ነገር ወስዶታል። ምክንያቱም አርክቴክቸር የሀገርን ቅርስ፣ የሀገርን ማንነት በህንፃና ከህንፃ ጋር ተያይዞ በሚሰሩ መስተጋብር ማጉላት፣ ማውጣት፣ ለሌላው ማስተዋወቅ ትልቅ ተግባሩ ስለሆነ ማህበሩ ይህንን መደገፍ ትልቅ ዓላማው ነበር። ስለዚህ ያደረግነው የህንፃ ዲዛይን የህንፃና የመሪ ፕላን ቦታው ሰፊ በመሆኑ የመሪ ፕላን ውድድር እንዲደረግ ነው ያደረግነው። የኢትዮጵያ አርክቴክቶች ማህበር የዲዛይን ውድድር መወዳደሪያ መስፈርት ባይሎ የምንለው የራሱ አለው። ስለዚህ በዚህ መሰረት ዶክመንቱ ተዘጋጅቶ አሉ የተባሉ አርክቴክቶች እና አማካሪ ቢሮዎች እንዲጋበዙ ተደርጓል። ከሁለት ወር በላይ በፈጀ የጥናት ስራ አድርገው ቦታውን ሄዶ ጎብኝተው የውድድር ስራቸውን አቅርበው ዳኞች በበቂ ሁኔታ እንዲገመግሙ ዳኞችም ተመርጠው ተዘጋጅተው አሸናፊ ተመርጧል። ያሸነፈው ዲዛይንም ስካይላይን አርክቴክትን ኢንጂነርስ የተባለ አማካሪ ድርጅት ነው። ይህ ፕሮጀክት እንግዲህ የመጀመሪያ አይዲያ የምንለውን ፕሮጀክት ነው የሰሩት እንጂ ዝርዝር ዲዛይን እና ወደ ኮንስትራክሽን የሚገባበት ጊዜውን እየጠበቀ ነው። ፕሮጀክቱ ምን ይይዛል ከተባለ 6.5 ሄክታር ሰፋ ያለ ነው። ከገዳሙም ከፍ ብሎ ያለ ቦታ ነው። የራስ ዳሽን ተራራ ያለበት ነው። የሰሜን ብሔራዊ ፓርክ ያለበት ነው። በጣም የተለየ ቦታ ነው። ስለዚህ ቦታውንም በተገቢው ለመጠቀም፣ ሁለተኛ ቅዱስ ያሬድን በሚመጥን መልኩ አንድ ህንፃ ብቻ ሳይሆን ቤተክርስቲያን ብቻ ሳይሆን የምርምርና የልቀት ማዕከል በሚሆንበት ደረጃ እንዲሰራ ነው የተደረገው። ስለዚህ በከፍተኛ ደረጃ የተደራጀ የአብነት ትምህርት ቤት ይኖራል። ከሌላ በሰሜንም አካባቢውም በሀገር ውስጥ ካሉ የአብነት ትምህርት ቤቶች ጋር በቅንጅት እንዲሰራ ይታሰባል። ለዚህ ሊቃውንቶች የራሱን ስርዓተ ትምህርት ይቀርጹለታል፣ በደንብ ያደራጁታል ተብሎ ይታሰባል። ምክንያቱም ቀደም ስለ ሀገራችን የነበረ የእውቀት መገኛ ዩኒቨርሲቲያችን ነው ማለት ይቻላል። ይሄ በተገቢው የዚህ አይነት ማዕከል ስላልተሰራለት ጎልቶ ታይቶ አልታየም። ዘመናዊ ትምህርት ጎልቶ የመጣበት ሁኔታ ይታያል። ሁለተኛው ከትምህርት ቤቱ እዛ ካለ ከእሱ ጋር በጣም ግዙፍ የሆነ ቤተ መጻሕፍት ይኖራል። ስለ ቅዱስ ያሬድ ስራዎች ምርምር የሚደረግበት፣ የሚነበብበት፣ የሚጠናበት ይሆናል ተብሎ ነው የሚታስበው። ሶስተኛው እንደዚሁ ሙዚየም ይኖራል። ከቅዱስ ያሬድ ስራዎች ጋር ተያይዞ ያሉ ማናቸውም ነገሮች ከዜማ ጋር የተያዙ የተለያዩ ድርሰቶች እና የዜማ መገልገያ የሆኑ ነገሮች በሙሉ በዓለም አቀፍ ደረጃ የሚኖሩ አገር ውስጥ ያለው ተሰባስቦ የሚቀመጥበት ትልቅ ሙዚየም ይሆናል ተብሎ ይታሰባል።
እንግዲህ ይህ ሙዚየሙ ቤተ መጻሕፍትና ትልቅ ያብነት ትምህርት ቤት ካለ የመረመርና የልህቀት ማዕከል ማይሆንበት ምክንያት የለም። በዛ መልኩ ትልቅ ተደርጎ የታሰበ ነው። ቅዱስ ያሬድም የመጠነ በጣም ታላቅ ቤተክርስቲያን ህንጻ ቤተክርስቲያን ይኖረናል። እንግዲህ ደጋፊ ምንላቸው ሌሎች የሊቃውንት እዛ የሚያስተምሩ አስተማሪዎች መኖሪያ ቤት፣ በዛ ያሉ ተማሪዎችም ስለሚኖሩ የተማሪዎቹ መኖሪያ ቤት ዶርሚተሪ ምንለው ነው እና መመገቢያም ይኖራል። ከዚህ ውጭ እንግዲህ ቦታው ላይ ህንጻ ብቻ ሳይሆን የምናስበው የቅዱስ ያሬድ ትልቁ ስራ የሆነው እንግዲህ ምናልባት አላቅም ሊቃውንቶች ወደፊት አስበው ስም ያወጡለት ይሆናል። አመታዊ ትዕይንት የምታይበት አመታዊ ማህሌት ሊባል ይችል ይሆናል። በጣም ሰፋ ያለ አውደ ምረቱን በጣም አስፍተን የሰራንበት አምፊ ቲያትር ተብሎ በተለምዶ በብዙ የሚታወቀው አይነት ስፔስ አለ። ያ እንግዲህ በሀገር ውስጥ ያሉም ይሁን ከውጭ ሀገር በአመት አንዴ በጣም ግዙፍ የሆነ እንግዳ የሚያስተናግድ ነው። የመኪና ማቆሚያ ራሱ ከመቶ በላይ አውቶቡሶች ሊያስቆም የሚችል እና ብዙ መኪናዎች ሊያስቆም የሚችል ቦታ አለው። እንግዲህ ይህ ማዕከል ሲገነባ አካባቢ አሁንም ገዳም አካባቢ ስለሆነ እንደተከበረ እንዲቀጥል አካባቢው ላይም ከቅዱስ ያሬድ ስራዎች ጋር የተያያዙ ለቤተክርስቲያን አገልግሎት ለቅድስና የሚሆኑ እደ ጥበብ ስራዎች ይሰራሉ። እዛ አካባቢ ያሉ ገበሬዎችና ነዋሪዎች ይህን መሬት ሰጥተዋል። የመጀመሪያው ስጦታ ከነሱ ነው የጀመረው። ስለዚህ ለነሱ ደግሞ ይህ ማዕከል የሚያበረክተው በዙሪያው ሌላ ጫጫታ የሌለው ወደ ከተማነት የማይለውጠው የተቀደሰ ድባብ ያለው ቦታ እንዲሆን እኚህ ስራዎች በዙሪያው ይኖራሉ ተብሎ ይታሰባል። እግዚአብሔር ቢፈቅድ እንግዲህ ወደፊት ይሄ የቅዱስ ያሬድ ከተማ ወይም ደግሞ መንደር ሊሆን ይችላል ተብሎ ነው የሚታሰበው። ፕሮጀክቱ አሁን ባለበት የቅድመ ጥናት ግምት ሲገመት ከ3 ቢሊዮን ያላነሰ ብር በጀት ይዟል። እንደ በጀት አሰባሰቡና እንደምናገኘው ገቢ ፕሮጀክቱ በአንድም እንዲያልቅ ሳይሆን ፌዝ በፌዝ ደረጃ በደረጃ የሚሰራ ነው። የቱ ይቅደም፣ ምን ይጨመርበት፣ ምን ይስተካከል የሚልም አውደ ጥናት ከሰኔ 19 በኋላ ይኖራል ብለን እናስባለን። በዛ መሰረት ደረጃ በደረጃ ይሰራል። እንደሚገኘው የገንዘብ መጠንም ከ5 ዓመት እስከ 7 ዓመት ባለ ጊዜው ተጠናቆ ያልቃል የሚል ሀሳብ አለን። እንግዲህ ገበሬዎቹና ነዋሪዎቹ የመጀመሪያውን መሬት ሰጥተዋል። እኛም በሙያችን የምንችለውን እያደረግን ነው። ሌሎችም በገንዘብ በእውቀታቸውና በጉልበት ያገለግላሉ። ይህ ፕሮጀክት ለኦርቶዶክሳውያን ብቻ አይደለም። ሁላችንም እንደምናምነው የቅዱስ ያሬድን አበርክቶ ሁላችንም ተጠቅመናል። በዜማውም በአስተሳሰብም የሰብና ቀረጻውም ከዛ ጋር የተያዘ ስለሆነ የቀጣይ ትውልድም ይህንን በትውልድ ቅብብሎሽ በዚህ ፕሮጀክት ውስጥ ጥናት እየተደረገ ይሄ እውቀት ወደ ሌሎች ቢተላለፍ ኢትዮጵያን አንድ የማድረግ ኢትዮጵያን በአስተሳሰብ ልዕልና የበለጸገች የማድረግ ከሌሎች ታሪክና ከሌሎች ስልጣኔ ቀድማ የተገኘች መሆኗን ማሳያ ሰሜን አካባቢ ካሉን ሌሎች የሃይማኖታዊና ታሪካዊ እሴቶች ጋር አስተሳስሮ በጣም ትልቅ ዘመናዊ የሆነ የቱሪስት ሩት ሰንሰለት የመፍጠር ለሀገር ትልቅ ፋይዳ ያለው በገቢውም በማንነት ቀረጻውም ብዙ የምንጠብቅበት ፕሮጀክት ስለሆነ ሁሉም ኢትዮጵያዊ ኦርቶዶክሳዊ ቢሆን አስተዋጽኦ ያደርጋል፣ ይጠቀምበታል፣ ሄዶም የበለጠ ለማወቅ ለመመራመር እዛ ማዕከል ያዘወትራል ብለን እናስባለን። በእኔ በኩል ይህን ካልኩ ይበቃል። ስላዳመጣችሁኝ እግዚአብሔር ይስጥልኝ። አመሰግናለን። አርክቴክት ተስፋ ማርያም ተሾመን አመሰግናለሁ። አሁን ደግሞ መድረኩን የምሰጠው ለልጅ ወንድሜነህ ላከ ማርያም ይሆናል። ልጅ ወንድሜነህ በቅዱስ ያሬድ አስተምሮቶች ላይ ቅዱስ ያሬድ አሁን አርክቴክቱ ተስፋ ማርያም እንደገለጹት ይሄ ሁሉ ፕሮጀክት ያስፈለገበት ምክንያት ምን ቢሰራ ነው፣ ምን አይነት ቅዱስ ኢትዮጵያዊ አባት ነው የሚለውን
ልጅ ወንድሜነ መድረኩን ለተወሰኑ ደቂቃዎች ማብራሪያ ይሰጠናል። አመሰግናለሁ። በጣም አመሰግናለሁ። ብዙ ጊዜ አንድ በተደጋጋሚ ማስተካከለው ልጅ ወንድሜነ አይደለሁም እኔ ልጅ ወንድሜ ነው ባለኝ ታ በደንብ ያቁታል። የመጽሐፍ ቅዱስ ስም ነው። በተለይም ደግሞ ቅዱስ ያሬድ በመሐሌ መሐሊ ላይ እሱን ንጉስ ሰለሞን ጽፎታል። ቅዱስ ያሬድ ደግሞ አዚሞታል። ትብል ቤተክርስቲያን ወልድ ሆየ ያለ ይቀጥላል። ስለዚህ ወልድ ማለት ልጅ ማለት ነው፣ ሆየ ማለት ወንድሜ ማለት ነውና አባቴ ስለሆነ ያወጣልኝ ልጅ ወንድሜ ነው ሲሆን ልጅ ወንድሜም ነው የሚል በጣም ሻሉ የሆነ ትርጉም ይኖረውና እሷን ለማስተካከል መቼም ሁላችሁም እንደምታውቁት ከቀሲስ ዶክተር ዘበነ እጅግ በጣም በርካታ በቤተክርስቲያን ውስጥ ይሄን ሳልናገር ማለፍ ስለሌለብኝ ነው። በቤተክርስቲያናችን ውስጥ አሉ ከምንላቸው በተለይም ደግሞ የቀደመውን አሁን ካለው ዘመናዊ አሳሰብ ጋራ የቤተክርስቲያንን ልዕልና ለማግዘፍ እጅግ በጣም በርካታ ጥናትና ምርምር በማድረግ እንዲሁም በማስተማር በውጭ ሀገር በትልቅ ዩኒቨርሲቲ ውስጥ በማስተማርም ጭምር የሚታወቁ በተለይ ደግሞ ያላቸውን ጸጋ ታውቃላችሁ። በማስተማርም በኩል በጣም ለበርካቶቻችን የነፍስ የስጋ መድኃኒት የሚሆን ትምህርታቸውን ታውቁታላችሁ። እሳቸው በጣም በተጣበበ ፕሮግራም ከትናንትና ወዲያ ሲደወል ቅዱስ ያሬድ ሲባል እንዴ ይሄማ መገኘት አለብኝ ብለው ነው የመጡትና በመካከላችን ስለተገኙ እጅግ በጣም ክብር ይስጥልን። እሳቸው ባሉበት ደግሞ እውነት ለመናገር የእንትን ማለት አለ ምን ጥሩ ተማሪ ለመሆን ከቻልኩ ራሱ ትልቅ ነገር ይመስለኛል። ጥሩ ተማሪ ጥሩ የሚጠይቅ ነው። ስለዚህ እሳቸው ከእሳቸው በኋላ መናገር የሌለብን እሳቸው እንዲያስተካክሉን፣ እሳቸው ደግሞ የበለጠ ጥልቀት ሰጥተው የትምህርት እንትናቸውም ፍልስፍና ስለሆነም ጭምር በደንብ የሚነግሯችሁ እሳቸው ናቸው። ለመግቢያ ያህል ግን ትእዛዝ ለመፈጸም ያህል ነው። ቅዱስ ያሬድ ለምን ይጠናል የሚለው ነገር በጣም ከባድ ጥያቄ ነው። ከዚህም በኋላ የሚቀጥል ጥያቄ ነው። ዛሬ የምንመለሰውን ብቻ ደግሞ አይደለም። ቅዱስ ያሬድ መጽሐፍ ቅዱስን በድጓ ድርሰት ውስጥ ሙሉውን በስነ ትርጓሜ እጅግ በጣም ጥልቅ የፍልስፍና መሰረት ሰጥቶ መጽሐፍ ቅዱስን የተረጎመ በዜማ ጭምር የሰራልን ታላቅ ሊቅ ነው። ሁልጊዜ ስለ ቅዱስ ያሬድ ሲነሳ ቅዱስ ያሬድን ማወቅ ለእኛ ለክርስቲያኖች ብቻ ነው ወይ ብዬ ሳስብ፣ ለእኛ ለክርስቲያኖች ብቻ አይደለም፣ ኢትዮጵያን ለማወቅም ቅዱስ ያሬድን ማወቅ ያስፈልጋል። የቅዱስ ያሬድ ታሪክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ የኢትዮጵያ ታሪክ ነው። ስለዚህ ኢትዮጵያውያን በጠቅላላ ዘር ሃይማኖት ሳንለይ የቅድስት ቤተ ክርስቲያንን ታሪክ ብናቅ ኢትዮጵያ እናቃታለን። ለኢትዮጵያዊነታችን የምንሰጠው ዋጋ ከፍ ይላል። ስለዚህ አውቶማቲካሊ ክርስቲያን ስንሆን ኦርቶዶክስ ስንሆን ኢትዮጵያ የምንሆነውም ለዛ ነው። ቅዱስ ያሬድ ካደረጋቸው ነገሮች በጣም ትልቁና የሚገርመኝ ነገር የወንጌልን ትምህርት ከሱ በፊት በጣም በርካቶች አስተምረውታል። እስከ ዘጠኙ ቅዱሳኖች ድረስ አስተምረውታል፣ በጥልቀት ተርጉመውታል። ቅዱስ ያሬድ ግን ሲመጣ ሲግኒፊካንት ፎርም ፈጠረለት። ወንጌሉ እንዳለ ሆኖ ግን በስነ ትርጓሜ ጥልቅ የፍልስፍና መሰረት ሰጥቶት ድጓ የሚባለውን መጽሐፍ ሰጠውና አዜመው። አንድ ድርሰት ለማዜም የዜማ ድርሰት ሆኖ እንደገና ይጻፋል፣ ዜማ ይደረሳል፣ ዜማ ይቀናበራል። ቅዱስ ያሬድ ግን በአንድ ጊዜ ነው ይህን ነገር ሁሉ ይሰራ የነበረው። ስለዚህ ይህ ምንድን ነው ተብሎ ይመረምራል። ብዙዎች ቅዱስ ያሬድ የዜማ ሰው ነው የዜማ ሰው ነው ይባላል። ለዜማው የተሰራውስ ድርሰት የሚለውን ጥያቄ ግን መጠየቅ አለብን። ድጓ ውስጥ ያለው ትልቅ ፍልስፍና ነው። ስለዚህ ቅዱስ ያሬድን ፈላስፋ የሚያደርገውም ለዛ ነው። ዘቀደመ ተፈጥሮ ይቀድም አእምሮ፣ ዘቀደመ ተንሶ ወልድ እሙታን የሚለው ትልቁ ቃል ቀድሞ የተፈጠረ ቀድሞ ይሞታል፣ ቀድሞ የተፈጠረ ቀድሞ ይሞታል፣ ቀድሞ የሞተ ቀድሞ ይነሳል ይላል። ኢትዮጵያ ምናልባት ቀድሞ ያወቀ ቀድሞ ይሞታል ይነሳል፣ እንደዚህ የሚል ነው ትርጉሙ። ኢትዮጵያ ቀድሞ ያወቀ ቀድሞ የሚሞት ከሆነ ኢትዮጵያ ቀድማ ስላወቀች ነው ወይ ቀድማ የሞተችው? በዓለም ታሪክ ውስጥ ያላት ሁልጊዜ የስልጣኔ ቀደምት ነች እያልን ነው የምናወራት።
ስለዚህ ለምን ነው ቀድመን ይሞት ነው ቀድመን ስለሞትንስ ቀድመን እንነሳለን ነው የሚለውን ፍልስፍና እዛ ድጓውስ እናገኛለን። ይሄ በቃ የእድሜ ልክ ጥያቄ ሆኖ የሚኖር ነገር ይመስለኛል እኔ። ስለዚህ ምንድነው ቀድመን ተነስተን ቀድመን ይወደቅነው ቀድመን አውቀን ኋላ ይቀራነው ለምንድነው ብለን سنጠይቅ ቅዱስ ያሬድ ትልቁ ነገር ይሰራ የነበረው የሱ ስጦታውም የእውቀት ፕሮዳክሽን ላይ ነው። እውቀትን ማስፋፋት እውቀትን መፈብረክ ነበር። ድጓ ውስጥ ያለው ትልቅ እውቀት ነው ትልቅ ጥበብ ነው ያንን ነበር የሚሰራው። እዛ ውስጥ ምን ይነግረናል? ስነ ምግባርንና ስነ ውበትን ሳይደብራለቅብን እንድናቀ አድርጎናል። እውቀትና መረጃ ሳይሳከር እንድናቀ አድርጎናል። ትልቁ ነገር የቅዱስ ያሬድን እውቀት መክሰብ የሚያስፈልገን ቅዱስ ያሬድ መጽሐፍ ቅዱስን በጥልቀት መርምሮ በስነ ትርጓሜ አርቆት ተፈላስፎበት እውቀትን የተነቀቀው ያንኑ መጽሐፍ ቅዱስ ያነበቡ ሰዎች ደግሞ ከሱ የተለየ አሳሰብ ይዘው ከሱ የተለየ የሃይማኖት መስመር ይዘው ደግሞ በመጽሐፍ ቅዱስ ላይ ተንተርሰው ግን ሌላ ነገር ሲሉ በጣም ይገርመኛል ጊዜ። ስለዚህ ምንድነው ነው የሚገባኝ? እውቀትን በአግባቡ ያወቀ ሰው እውቀትን ይጠነቅቃታል፣ መረጃ ግን ያሰክራል። ስለዚህ መጽሐፍ ቅዱስ አንብበን በመረጃ ልንሰክር እንችላለን። እንደምታውቁት በጣም በርካቶች ለዚህ መድረክ ላይ በጥል ይችላል ግን ኢንተረስቲንግ ስለሆነች ደስ ትለኛለች። እግዚአብሔርን ተደባደባለሁ ይላል አንድ ልጅ፣ ተደባደብኩት ይላል። ከዛ መጽሐፍ ቅዱስ ላይ ምን መሰረት አለ ሲለው ያዕቆብ ሹሉዳውን ያዘው ምናምን ብሎ ይሄው እንግዲህ መረጃ ነው ማለት ነው። በዚህ ዘመን ብዙ ነገር ይጎዳን እውቀት አንጠነቅቅም፣ በመረጃ ነው የምንሰክረው። በእውቀትና በመረጃ መካከል ያለውን ቀጭን ልዩነት ሰፊ እንደሆነ አደጋውንም ጭምር ያሳየን ቅዱስ ያሬድ ነው። ስለዚህ መጽሐፍ ቅዱስን በሱ መንገድ ሲተረጎም ጥበብ ሰማያዊ ጥበብ ምድራዊ ይሆናል። በጥበብ ሰማያዊ ቤተክርስቲያንን ኢትዮጵያን ከፍ አርጓት እሱ በነበረበት ዘመን ከ6ኛው እስከ 10ኛው ክፍለ ዘመን ድረስ የዘለቀ ወርቃማ ዘመን ነበራት ኢትዮጵያ ይላል። ምክንያቱም በሰማያዊ ጥበቡ ሰማያዊነትን በምድራዊ ጥበቡ ደግሞ ማህበራዊ መደላድላችንን ፈጥሮ ስነልቡናችንን አደረጃጅቶ እንደምታውቁት ከቅዱስ ያሬድ በፊት የነበሩ ቅዱሳን 9 ቅዱሳን ወደ ሀገራችን ሲመጡ ወደሚመስሏቸው ወደ ኢትዮጵያውያን ሄዱ ይላል። ከኬልቄዶን ጉባኤ ሲመለሱ ወደሚመስሏቸው ወደ ኢትዮጵያውያን ሄዱ ይላል። ከቅዱስ ያሬድ ደግሞ በኋላ የማይመስሉንንም ተቀብለን አስተናግደናል። ስለዚህ ቅዱስ ያሬድ ከማይመስሉን ጋር እንኳን እንዴት መኖር እንዳለብን ምን መቅደም እንዳለበት ሰባዊነትን በደንብ አስተምሮናል ማለት ነው። ስለዚህ የቅዱስ ያሬድ ትልቁ አስተምሮ ይሄ ነው። በተለይ ደግሞ ሰው እንዴት መኖር እንዳለበትና እንዴት መሞት እንዳለበት የቅዱስ ያሬድ አስተምሮ በደንብ ይነግረናል። ይሄ መመርመር መጠናት ስላለበት ነው። አሁን ይሄን ሁሉ ነገር ተናግሬ የሚገፋም ስላልሆነ ነው። ሰው እንዴት መኖር እንዳለበት በደንብ ያስተምረናል። እኛ አሁን እኮ በደንብ መኖር እንዳለብን ስላልተማርን ይመስለኛል እንዴት መሞት እንዳለብን እንኳን ያላወቅነው። ስለዚህ እንዴት መኖር እንዳለብን አላወቅንም፣ እንዴት መሞት እንዳለብን አላወቅንም። ስለዚህ የኢትዮጵያን ወርቃማ ዘመን ለማምጣት ከቅዱስ ያሬድ አስተምሮ ጋራ መታረቅ ለኢትዮጵያ ምንም ጥርጥር የለው። በቃ ይሄ የህልውና ጉዳይ ስለሆነ ቅዱስ ያሬድን እንደገና ፈተሽ ፈተሽ መመርመር ማጥናት ያስፈልጋል። እውቀትን ስንጠነቅቅ ጥሩ ሰው እንሆናለን፣ ሰባዊነትን ቅድሚያ እንሰጣለን። በመረጃ ግን ከሰከርን ደግሞ ስበርሳችን አሁን ያለችዋን ኢትዮጵያን ፈጥራለን። የቁልቁለት መንገዱ የት እንደሚወስደን አስቸጋሪ ነው መተንበይም እስከሚያስቸግር ድረስ። ስለዚህ ቅዱስ ያሬድን የምናጠናው የምንመረምረው ኢትዮጵያን ለማወቅ ነው በቃ በጥቅሉ። ስለዚህ እንዴት መኖር እንዳለብን እናውቃለን፣ እንዴት መሞት እንዳለብንም እናውቃለን በቅዱስ ያሬድ አስተምሮ ውስጥ። እኔ ከዚህ በላይ መናገር አልችልም የኔታ ባሉበት። ይልቅስ እሳቸውን በደንብ ጊዜ ሰጥተን እናዳምጣቸው። እናንተም ጠንከር ያሉ ጥያቄዎች እየጠየቃችኋቸው ብዙ ሀሳቦችን የምታንሸራሽሩ ይመስለኛል። መሀላችን ስላሉ እድለኞች ነን። ለኔታ አድሉ እንለቃለሁ። የፈርስት ሴንቸሪ ጸሐፊ አለ፣ ፈላስፋ ነው። ኢትዮጵያ መጥቶ ነበር። ገና የመጀመሪያው ላይ ነው የምንላቸው። ገና የክርስቶስ ዘመን ሊመጣ ያለበት ክርስቶስ ከመወለዱ ዘመን ኢትዮጵያ መጥቶ ጂምኖሳፊስት የሚባሉ አሁን ይህን ቃል ዲክሽነሪ ላይ ሄዳችሁ ብታዩ ቀጥታ የሚወስዳችሁ ስለ ኢንዲያ ብቻ ነው። ደ ኔክድ ፊሎዞፈርስ ይባላሉ። ደ ኔክድ ፊሎዞፈርስ አለባበሳቸውን ብቻ አይደለም ግልጽ የሆኑ ፈላስፎች
ጥበበኞች በኢትዮጵያ ምድር ውስጥ እንዴት እንደነበሩ ኢንዲያ ውስጥ የነበሩ አሉ፣ ኢትዮጵያ ውስጥ ያሉ አሉ። እንዲህ አይነት ነገሮችን ፈልፍለን ካላወጣናቸውና ካልመረመርናቸው ዝም ብለን የሌላውን ዓለም አድናቂ ሆነን ምን እንደው ቀደም እንዳልኳችሁ ነው ከደከመውና እንደው ካረጀው ካፈጀው ነጭ በታች እንኳን ተደርጎ አሳሰባችን ሲወሰድ ለምን እንደሆነ የሆነው የራሳችንን እንዳናከብር በመሆናችን ነው። ቅዱስ ያሬድ ሃይማኖታዊ ፈላስፋ ነው። ፍልስፍና የዓለም ነገር የሚያስረዳ ነው። የዓለም ነገር የሚያሳይ ነው። ውበት የሚያሳይ ነው። ፍርድን የሚያሳይ ነው። ይሄን ሁሉ በዛው ውስጥ እና ያለን ዜማው ቀኔው ተነግሮ ቀኔ ከዜማ ጋር ኢትዮጵያ ውስጥ ያለ ብቻ ነው። በነዚህ ነገሮች ውስጥ ሁሉ በሁሉም ማቅጣጫ በሳይንስም ቢሆን ይሄን ነገር መርምረን ብናየው እጅግ ታላቅ ነገር ነውና አጋጣሚ እንግዲህ ይሄን ቅዱስ ሐሳብ ለመርዳት ለማሰብ ቅድም ካርክቴክት ተስፋ ማርያም ጀምሮ የተነገረው ሐሳብ የያንዳንዳችንን በጎ ሐሳብና ገንዘባችንን ጭምር የሚጠይቅ ግን ታሪክ የሆነ ለሀገራችን የሚጠቅም ለዓለም ሁሉ የሚጠቅም ትልቅ ቦታ ይሆናል ብዬ አስባለሁ። በጀርመኒ ሃምቡርግ ነጮቹ ግዕዙን እየፈተቱ ሲተረጉሙት፣ በአሜሪካ የካቶሊክ ዩኒቨርሲቲ ዋሽንግተን ዲሲ ፍትሐ ነገሥቱን እንዴት አርገው በግዕዝ እያነበቡ እንዴት እንደሚተረጉሙት፣ በሃርቫርድ ዩኒቨርሲቲ በፕሪስተን ዩኒቨርሲቲ በዛ ውስጥ ያሉ ነጮች ግዕዙን እየመረመሩ ሲያረጉ እናንተ እኛ ሰነፎች ነን። አሁን ግን ስንፍናው ይብቃ፣ እንነሳ። አንቆ ያስፈልጋል። በፍልስፍና ዓለም ላይ አንዱ ህሊና ነው የሚነቃው፣ አንዱ ልቡና ነው የሚነቃው። ይሄ ደግሞ አንቆ ይባላል። ቀደም የልህቀት ማእከል ይሆናል ተብሎ ሲታሰብ መጀመሪያ የልብ መነሳት፣ ቀጥሎ የህሊና መነሳት ያስፈልጋል። ላይለ ይኩን ህሊናክሙ በሰማይ ያሉ ልብክሙ ሲል ከፍ ያላሳሰብ ይኖራችሁ ማለት ነው እንጂ ሰማይ ወጡ ማለት አይደለም። ከፍ ያላሳሰብ ልዕልና ይኖራችሁ ከፍ በሉ ነው የሚለው። ኢትዮጵያን ክርስቲያኑም እስላሙም ከፍ የሚል አሳሰብ ያስፈልጋል። ይሄ ከፍ የሚል አሳሰብ ግን የውሸት ታሪክን በመስራት ሳይሆን ያሉንን እንቆቻችንን እንደ ቅዱስ ያሬድ አይነቶቹን ይሄን ሐሳብ ይዘን سنነሳ ነው ደግሞም እናደርጋለን። ይሄም ሐሳብ 3 ቢሊዮን ብር የሚፈጀው ቅዱስ ሐሳብ ተሰርቶ ለማየት ደግሞ እኛም እድሜ ይስጠን። ያጭር ጊዜ ነው። ትችላላችሁ፣ እንችላለን። ለጥምቀት ያልሆነ ቀሚስ ይበጣጠስ። የቅዱስ ያሬድ በረከት በሁላችን ላይ ይደር። ስለተጋበዝኩ እችን ትንሿ ነገር እንዳወራ በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። እጅግ አድርጌ አመሰግናለሁ መምህራችንን። የምንጊዜም የኢትዮጵያ ታሪክ ባህል እምነት ተቆርቋሪና አስተማሪያችንን ዶክተር ዘበነን እጅግ አድርጌ አመሰግናለሁ። ወደ ጥያቄና መልሶቹ ከመሄዳችን በፊት አንዲት አጠር ያለች ማሳሰቢያ መስጠት ነው። ሰኔ 19 2014 ዓመተ ምህረት ይሄው የቅዱስ ያሬድ ፕሮጀክት ኤሊያና ግራንድ ፒያሳ በሚገኘው ፒያሳ ቴድሮስ አደባባይ ላይ በሚገኘው ሆቴል ፕሮጀክቱም በፊልምም ተደግፎ ይፋ የሚሆንበትና እንደዚሁም ደግሞ ይሄን ፕሮጀክት የሚደግፉ አካላትም እንደዚሁ ጋዜጣዊ መግለጫም የተለያዩ ፕሮግራሞችም የሚኖሩበት ፕሮግራም እሱን በማስመልከትም ነው ዛሬ እዚህ የተሰባሰብ ነውና እናንተም ውድ የሚዲያ አካላት አሁን መምህራችን ዶክተር ዘበነም እንዳሉት ይሄ ትልቁን በምድራችን ላይ ትልቅ ፈላስፋ ትልቅ የሃይማኖት መሪ ቅዱስ ያሬድን ለማስተዋወቅ የተባበሩት መንግስታት ድርጅት የትምህርት የባህልና የሳይንስ ቡድኑ ማለት ዩኔስኮ የመሳሰሉ ገና ያልመዘገቡት ነው። ግን ዓለም ላይ በጣም በጣም የሚያበራ ለ1500 ዓመታት አሁንም ድረስ እሱ የሰራቸው የጻፋቸው የዘመራቸው አገልግሎት ላይ ያሉ ናቸው። በዓለም ላይ አገልግሎት ላይ ከ1500 ዓመታት በላይ የቆየ ምንም ነገር የለም። ገና የሚጓዙ አገልግሎት ላይ ያሉ የሱ ስራዎች ናቸው እና ይሄም በጣም ትልቅ የሚያደርገው ነው። እንደተባለው ደግሞ በዓለማችን ላይ እንዲህ አይነት ቅዱስ አባት ኢትዮጵያ ኖሯት ስላላስተዋወቀን ስላልተናገርን ዶክመንተሪ ፊልም ስላልሰራን የተለያዩ የሚዲያ አካላትን እየጋበዝን ስለሱ ታሪክ ማንነት ስላልሰራንም ነው
እንደዚህ ወደ ኋላ ይቀረነውና ከሁላችንም ብዙ ነገሮች ስለሚጠበቅም ነውና ይሄን አይጣይ መግለጫ አይሰጠነው። ውድ የሙያ አጋሮች ጥያቄዎች ካሏችሁ መድረኩ ክፍት ነው። እዚህም ያሉ አባላት ይመልሳሉ። ከበስተጀርባ ሆነው እዚህ መድረክ ላይ ከፊት የማይታዩ ግን ከበስተጀርባ ሆነው ትልቅ ኢንጂን የዚህ ፕሮጀክት በገንዘባቸው በጊዜያቸው እያገለገሉ ያሉ ትልልቅ ኢትዮጵያውያን አሉ ከበስተጀርባ። እውነት ነው ብላችሁና እነሱ ትልቅ ምስጋና ይገባቸዋል። ይሄን ፕሮጀክት የሚደግፉ ያቋቋመው ናቸውና እነሱንም ያመሰግንኩ። አሁን ወደ ጥያቄና መልስ መሄድ እንችላለን። ይህ ግንባታ ወይም ደግሞ ይሄ ሲታሰብ ደግሞ የክልሉ መንግስት ብቻም ሳይሆን የፌደራል መንግስቱም ኃላፊነት እንዲወስድ ከማድረግና እንዲደግፈው ቶሎ ለታሰበው አላማ እንዲደርስ ከማድረግ አንፃር በእናንተ በኩል ከማሳወቅ ጀምሮ ከጎን እንዲቆም ለማድረግ ምን ስራዎች እየተሰሩ ናቸው የሚለው ነው ከየርስልኝ። ይሄንን ፕሮጀክት ኃላፊነት ወስዶ የሚሰራው ማን ነው? ከአምስት ወይ ከሰባት አመት በኋላ መልሰን ለጥያቄ መንታታችን አይቀርምና ማን ነው የምንጠይቅ? ያኔ ምን አደረስከው ብለን ማን ነው የምንጠይቅ? 3 ቢሊዮን ብር በጀት የሚሰበሰበው በምን አይነት መንገድ ነው? ምን አይነት መንገዶችን ለመጠቀም ታስቧል የሚሉት ነገሮች። በተጨማሪ ደግሞ ስካይላይን የተባለ የአርክቴክት ድርጅት በምን መስፈርት ተመረጠ? ምን ያህል ድርጅቶች ተሳትፎበት ነበር በዚህ ምርጫ ላይ የሚለው ነገር። ልጆቻችን የመድኃኒት ባለሙያ እንደሆንም አናውቅም። ያልተነገረለት ግን ሌሎቹ ባለታሪኮቻቸውን እያወደሱ ተገቢውን እውቅና እየሰጡ ኢትዮጵያን ግን የበይ ተመልካች እንደሆን ያሳፍራልና ስለ ቅዱስ ያሬድ ዜማው ብቻ አይደለም ድጓው ጾመ ድጓ ውስጥ እራሱ ህክምናው ማለት መድኃኒትም ያንንም በደንብ በስፋት መታወቅ አለበትና ጥሩ ጅማሮ ነው። ዩኒቨርሲቲም አደባባዩም ጎተራ እየሰራ ያበቂም አይደለም። ጥሩ ጥያቄዎች ናቸው። አስተያየቶቹም በጣም የሚከበሩ አስተያየቶች ናቸው የተሰጡት። እነሱን ለመመለስ ያህል እንግዲህ አንዱ ፕሮጀክቱን ለመጨረስ ምን ያህል ጊዜ ይፈጃል የሚል ጥያቄ አለ። ከዚሁ ጋር ተያይዞ የቦታው የመሰረተ ልማት ችግር ነበረበት። አሁን ምን ላይ ነው? አካባቢውስ እንዴት ነው የሚለው? እሱ አሁን ብዙ ነገሮች ተጠናቀው በተለይ ይሄ የመጀመሪያው ጥያቄ ቦታው ችግር ያ ተቀርፏል በብዙ መልኩ። የአካባቢው ነዋሪም ገበሬው ቅድም እንደተገለጸው በግብርና ሙያ የሚተዳደረው አካባቢው ማህበረሰብ ይሄ ፕሮጀክት እውን እንዲሆንለት መሬቱን ቦታውን ሰጥቷል። የአካባቢው መስተዳድር ኃላፊዎች ከዚሁ ከአሰሪው ኮሚቴ ጋር ከፍተኛ ግንኙነት አላቸው። ሀገረ ስብከቱ አህጉረ ስብከቱ ሁሉ አብሮ እየሰራ ነው። ከዚህም ደግሞ ቅድም የተጠየቀው ጥያቄ ከአምስት አመት በኋላ ማን ነው የሚጠየቀው የተባለው ጥያቄ ህጋዊ የሆነው የቅዱስ ያሬድ አንድነት ገዳም አሰሪ ኮሚቴ አለ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ህጋዊ እውቅናና ፍቃድ የተሰጠው ፕሮጀክቱ በጣም ብዙ የኢትዮጵያ ሊቀ ጳጳሳት ያሉበት የሚረዱት እና በሀሳብም በተግባርም አብረው ያሉበት ነውና አሰባሳቢ ኮሚቴ አለ። ይሄ አሰባሳቢ ኮሚቴ ወደ ብሔራዊ ኮሚቴ የሚቀየርበት ነው። ሰኔ 19 ወደ ብሔራዊ ኮሚቴ ይቀየርና አጠቃላይ የሀገሪቱ የኢትዮጵያ ጉዳይ ይሆናል። እና ቅድም መሐመድ ሲራጅ ያነሳው እና አሁንም ግሩም የጠየቀው እና ሀሳብ የሰጠባቸው ትልልቅ ጉዳዮች አሉ። ይሄ የቅዱስ ያሬድ ጉዳይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ብቻ አይደለም። ቅድም ልጅ ወንድሜ እንደገለጸው ለኢትዮጵያም በአጠቃላይ ከኢትዮጵያም አልፎ የዓለም አስተሳሰቦች፣ አስተምህሮቶች ውስጡ ያሉበት ነው። ለሰላም የሚጠቅም ነው። የብዙ ኪነ ህንፃዎች አሰራር ፍልስፍናዎች ከዚህ የተቀዱ ናቸው። ብዙ ትምህርት የሚሰጥ ነው። ስለዚህ ብሔራዊ ኮሚቴ ውስጥ የተለያዩ የሃይማኖት መሪዎች፣ የተለያዩ ኢትዮጵያውያን የሚሳተፉበት ይፋ የሚደረግበት ፕሮግራም በሰኔ 19 ስላለ የጠየቃችሁት ጥያቄ እውነት ነው። እዚህ ሃይማኖት ብቻ ወክለን አይደለም የመጣ ነው። ኢትዮጵያዊነታችንን
ወክለን ነው የመጣነውና ከበስተጀርባችን ውስጣችንም በልዩ ልዩ አስተምሮቶች አስተሳሰቦች እና የሃይማኖት መሪዎች መኖራቸውን ልብ እንድትሉ ፈልጋለሁና ፕሮጀክቱ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፕሮጀክት ብቻ አይደለም አጠቃላይ የዓለም ፕሮጀክት እንዲሆን ነው ዩኔስኮ እንዲገባበት ነው ብዙ ጥናትና ምርምር የሚያደርጉ ተቋማትም ሁሉ እንዲገቡበት ስለምንፈልግ ነው አርክቴክት ተስፋ ማርያም የሚመልስላችሁ ፕሮጀክቱን ለመጨረስ ምን ያህል ጊዜ ይፈጃል የሚለውን እንደዚሁም ደግሞ 3 ቢሊዮን ብር ከየት ይሰበሰባል የሚለውን ደግሞ ልጆ እንደሚነ ያብራራዋል ሌላው አርክቴክት ተስፋ ማርያም ጨረታው እንዴት ነበር የሚል ጥያቄም ተነስተዋል በጣም ግልጽ ስለነበረ አሰራራችን እሱንም ያብራራዋል ስለዚህ ወደ አርክቴክት ተስፋ ማርያም ቢልና ከዛ በኋላ እንደየ ጥያቄዎቹ የሚመለሱ ይኖራሉ እሺ ታያጅ የሆኑትን ጥያቄዎች አጥራጥራ አርጌል መልስ ምናልባትም ስለ ትዊፊት የሚል ነገር ተነስተዋል ከዚህ ከጨረታው ግልጽ ነው ጨረታም አይባልም ከሱ ጋር ያያይዘው መልስ የዲዛይን ውድድር ነው ምንለው ጨረታ ብዙ ጊዜ ለህንጻ ስራ የፋይናንሻል እና ቴክኒካል ውድድር ይባልና ተገምግሞ ከላይ አሸነፈ በሰጠው ዋጋ መጠን አሸነፈ ነው ብዙ ጊዜ የሚባለው ይሄ ግን የኢትዮጵያ አርክቴክቶች ማህበር የሚከተለው አሰራር ለቱሪስት መስህብነት ለሀገር ፋይዳው ትልቅ የሆነ የህዝብ የሆኑ ህንጻዎች ከከተማ ጋር የተያዙ ህንጻዎች በሚሰሩ ጊዜ በውድድር ይሁን የሚል አሰራር ነው የኢትዮጵያ አርክቴክቶች ማህበር ያለው ውድድሩ ተወዳዳሪዎች በጣም አቅም ያላቸው ወጣቱም የተደራጀን ቢሮ የሚሳተፍበት ይሆናል በስም አይገለጽም በኮድ በቁጥር ነው የሚሳተፉት ዳኞች አሉ የተባሉ ዳኞች ተመርጠው በዚህ ሙያ እንግዲህ ራሴም ዳኝነት ውስጥ ነበርኩ በአዲስ አበባ ዩኒቨርሲቲ በአርክቴክቸር እና አርባን ፕላኒንግ ዲፓርትመንት ለ22 ዓመት አስተምሬያለሁ የራሴን ፈርም አለኝ በጣም ትልልቅ ፕሮጀክቶች ላይ ሰራለሁ አርክቴክት ፋሲል ጎርጊስን ደግሞ ምታቁት ኖራላችሁ የሚዲያ ሶስ ስለሆናችሁ በሂስቶሪካል አርክቴክቸር ላይ በኖርዘርን አርክቴክቸር ላይ ሪሰርች በአዲስ አበባ ዩኒቨርሲቲ ውስጥ ለረጅም ጊዜ ሲያደርጉ የቆዩ ናቸው እነ አርክቴክት ሚካኤል ሽፈራው የሚዲያም ሰው ስለነበረ አርክቴክት ሆኖ ሚዲያ ነበረው በአርክቴክቸር ላይ እና ሌሎችም ወደ 5 የምንሆን ዳኞች ለወር ያህል በመገምገም አወዳድረን ነው አሸናፊ የተገለጸው ስለዚህ የሴሌክሽን ክራይቴሪያው የመምረጫው መስፈርቱ አንዱ የቤተክርስቲያኗን ትውፊት የያዘ የሚለው ውስጡ ነበረ ተጠንቶ ነው ያ ፕሮግራም ለተወዳዳሪዎች የተሰጠው እሱም ብቻ ይበቃም ቅድም እንዳላችሁት ሀገራዊ ፋይዳው ከፍ ያለ ነው በአንድ ሃይማኖት የሚገደብ አይደለም በሚለው ኢትዮጵያንስ እንዴት ነው የሚገልጸው የታሪክን ጥንታዊነትን መግለጽ ይኖርበታል ሪጂናል አርክቴክቸር ምን አካባቢ መግለጽ ይኖርበታል የነላሊበላ ውቅር አባተ ክርስቲያናት ስካውን ድረስ ዘልቆ የመጡበት ምስጢር አለ ይሄ ከዛ ያልተናነሰ ትርጉምና ጥበብ የሚታይበት እንዲሆን ብዙ የሚነገርለት ስራ እንዲሆን ለተወዳዳሪዎቹ ተገልጿል ከዚህ ማልፎ አርክቴክቸር አሁን የደረሰበት ዘመን በቴክኖሎጂ ብቻ የሚመሰገንበት ዘመን ያለፈ እንደገና የሳስተነብል አርክቴክቸር ኮንቴክስቹዋል አርክቴክቸር ማንነትን መግለጽ አካባቢን መግለጽ ተፈጥሮን ማክበር ዘመን ተሻጋሪ መሆን ያሁን የዘመኑ አርክቴክቸር መምረጫ የሆነ መጥቷል ኢነርጂን ሴቭ ማድረግ ብዙ የኢነርጂን የማይጠቀም ተሸላሚ ነው በአሜሪካም የትም ስታዩ እነኚህ አይነት በፊልዱ ያሉ አስተሳሰቦች ቅርታ ገብተውበት በዚህ ሁሉ የተፈተሸ ነው አሸናፊም ሰው ኮንሴፕት አለው ዝም ብሎ ህንጻ ማልሰራም እነኚህን ሁሉ ማድርጎ ከቅዱስ ያሬድ ጋር እንዴት ነው ያገናኘው ስንል ቅዱስ ያሬድ በህይወት ዘመኑ ያደረጋቸውን የኖረበትን ዝቅ ያለበትን ጌታን ከፍ ያደረገበትን ሁኔታ ገልጸዋል ቦታው ተራራማ ነው በጣም ከፍታውን ቦታ በጣም ታላቅ በሆነው ቤተክርስቲያን አክብሮ ትምህርት ቤቱ ላይብረሪው ሌሎች ነገሮች ግን ከምድረ ግቢው ጋር ከላንድስኬፑ ጋር ተዋህዶ ህንጻ መኖራቸው እንዳይታወቅ ተደርጎ ነው የተሰራው
ለእግዚአብሔር የሆነ ከፍ ከፍ ይበል ለፍጡር የሆነው ዝቅ ዝቅ ይበል የሚለውን ትልቅ ሐሳብ ያንጸባረቀ ነው። እና ሲመረጥም በሁሉም ዳኞች አንደኛ ተደርጓል። አንዳንዴ ሁለት ሶስት ዳኞች አንዱን አንደኛ ያደርጉታል፣ ሌላውን ሁለተኛ ያደርጉታል። ስለዚህ ትልቅ ጥንቃቄ የተደረገበት አሁንም ተመርጦ ያልቆመ ከተመረጠም በኋላ ሌላው ጥናትና እንደዚህ አይነት ስብስብ እየተደረገ ሊቃውንቶች የቤተክርስቲያን ሊቃውንት በደንብ መጥተው የሚተቹበት የሚጨምሩበት እያደገ የሚሄድና የኮንስትራክሽን ዶክመንቴሽኑ ኋላ የሚሰራ ነው። አሁን የአይዲያ የሀሳብ የኮንሴፕት ዲዛይን የተሰራው። ኢንፍራስትራክቸርን በተመለከተ ቦታው አሁንም አክሴሰብል አይደለም። ብዙ አነስተኛ የሆነ የገጠር መንገድ ነው ያለበት። ግን እንደዚህ አይነት ነገር ሲታሰብ ቀደም ብላችሁታል፣ የቤተ ክርስቲያኗ ብቻ አይደለም ለሀገር ትልቅ ፋይዳ ያለው ቦታ ስለሆነ መንግስታችንም ሌሎችም ከግለሰብ ያለፉ ድርጅቶችም ይረዳሉ፣ የቅዱሱ አምላክ ይረዳናል ብዬ አስባለሁ። መሰራት ይኖርበታል። ፔሪድ ኦፍ ኮንስትራክሽኑን በተመለከተ እንደዚህ አይነት እንግዲህ ትልልቅ ፕሮጀክቶች ጋር ስናወዳደር እውነቱን ለመናገር ሙሉ ገንዘብ ቢሮን የሶስት የአራት ዓመት ፕሮጀክት ነው። ይብዛ ይባል የአምስት ዓመት ፕሮጀክት ነው ከነ ላንድስኬፑ መሪ ፕላንም ስላለው። ነገር ግን የፈንድ አሰባሰቡ የራሱ ስትራቴጂ አለው። ልጆ እንድሚዋ ላይ ገልጸዋል። ከገንዘብ አመጣጡ ጋር የትኛው ሲቅደም የሚለው ገና ከሊቃውንቶች ጋር ከተለያዩ ተሳታፊዎች ጋር ውይይት ተደርጎ ይሄ ይቅደም። ምክንያቱም ፕሮጀክትን በአንድ ለመስራት መነሳት የራሱ ጫና ስላለው ከሀገራችን ሁኔታ ጋር በሚመረጠው ፌዝ እና በሚሰራው መሰረት ከሚመጣው የበጀት ፈሰስ ጋር የተወሰነ አመቶች ሊጨምር ይችል ይሆናል። በአማካይ ግን አምስት አመት ብሎ መውሰዱ ጥሩ ይሆናል። በጀቱም እንግዲህ አሁን ነው የተገመተው። ይሄ ኮንሴፕቹዋል ዲዛይን ነው። ዝርዝር ዲዛይን ሲሰራ ከዚህ አለፍ ልል እንደሚችል እንገምታለን። አሁን ያየነውን የኢንፍሌሽን እና አንዳንድ ነገር ታሳቢ ካደረግን የተወሰነ ጭማሪ ይዞ ይመጣል ከሚወስደው ጊዜ ጋር እና እኔ መናገር የምፈልገው ኦርቶዶክስ ቢሆንም በኦርቶዶክስ በመሆን አይደለም ይህን ስራ ለመርዳት የተነሳሳሁት። ዳኛ ሆኜ በዳኝነቴ ላይ አቆም ነበር። ዳኞችም በሙሉ የዳኛ ክፍያ ነበረው በስርዓቱ። እዛ ጋር ብዙ ፍላጎት አላሳዩም እንዲከፈላቸው እኔንም ጨምሮ። ይሄ ነገር አገራዊ ነው። እኔ አርክቴክት እንደመሆኔ እንግዲህ ቅዱስ ያሬድ ቅድም ሲገለጽ እንደነበረው ስለ ኤስቴቲክስ የተፈላሰፈ ነው፣ ፍልስፍና ያለው ነው። በዜማ ብቻ ነው በቁንጽል በሆነ እውቀት እኔም ሳውቅ ስናገር የነበረው እና በብዙ ነገር መገለጽ ስለሚችል አርክቴክቸር ደግሞ እንደዚህ አይነት ጥበበኛን ከፍ አድርጎ ለማሳየት ትልቅ መሳሪያ በመሆኑ እዚህ ላይ ጊዜና ህይወት በፈቀደ አስተዋጽኦ ማድረግ ትልቅ በረከት ነው። ሌሎች አርክቴክቶችም ከኔ ጋር እንደዚሁ የሚሰባሰቡ ይኖራሉ። የሙያ እርዳታችንን እስከ መጨረሻው ለማድረግ ነው የተነሳ ነው። ስለዚህ ኢትዮጵያዊነት ነው። ኢትዮጵያን ማስጠራት በአርክቴክቸር እኔ በያዝኩት ዘርፍ ትልቁ አላማ ይሆናል። ሌሎችም እንደዚሁ ስለሚመጡ ሃይማኖት፣ ዘር፣ ሌላ ነገር ሳይባል አስተዋጽኦ የሚደረግበት ነው ብዬ አስባለሁ። ጊዜ ላለመውሰድ እዚህ ላይ ላብቃ። ታንክ ዩ። እሺ፣ በድጋሚ አመሰግናለሁ። በጣም ጠቃሚ ሀሳቦች ናቸው የተነሱት። ምናልባት ከዚህ ለዚህ የሚሆነውን ገንዘብ እንዴት ታሰባስባላችሁ የሚል ጥያቄ ተነስቷል። ምናልባት አሁን እዚህ አላቀረብነው ከሆነ ነው እንጂ የገንዘብ አሰባሰቡን ስትራቴጂ በተመለከተ አንድ ትልቅ ማዘር ዶክመንት አዘጋጅተዋል። እናት የሆነ ሰነድ ተዘጋጅተዋል። ከዛ ላይ ያሉትን አክቲቪቲዎች ነው እንግዲህ እያወረድን የምንሰራው። ሰዎችን የማያስጨንቅ ግን ሁሉንም ሰው የሚያሳትፍ እንዲሆን ይፈለጋል። ከመንግስት ጭምር ማለት ነው። ቅድም የመንግስት ድርሻም ሲነሳ ነበር። መንግስትም ድርሻ አለው። ምክንያቱም አገር ነው የሚሰራው። እንደ የተያዘ ነገር ልናገር ለእያንዳንዱ ጥያቄ መልስ ለመስጠት ከሞከርኩ እንትን ስለሚል ትልቁ ነገር ማወቅ ያለብን በደንብ እናንተን በንባባችሁ ታገኙታላችሁ። እስካሁንም ድረስ የምታውቁት ነገር አለ። ቅዱስ ያሬድ ሰው የሚኖርበት አገረ እግዚአብሔርን የሰራልን የእግዚአብሔር አገር ሲሆን ሰው ይኖርበታል። እኛ ደግሞ ጭራቅ የሚደንስበት አገር አደረግነው ነው። ስለዚህ ወደ ቅዱስ ያሬድ አስተምሮ ስንመለስ ሰው የሚኖርባት አገር ትኖረናለች። አሁን ልጆች የሚያድጉበት ቅድም ለመናገር ሞክሬያለሁ፣ እንዴት መኖር እንዳለብን ያስተምረናል ቅዱስ ያሬድ። ልጆች እንዴት እንደሚማሩ አናቅም። ከትምህርት ቤታቸው ጎን ጫት ቤት፣ ሱስ፣ ይሄ ፑል መጫወቻ፣ ራሳቸውን የሚያቆሽሹባቸው ተቋማት ከትምህርት ቤት ጋር አብረው ነው የሚመሰረቱት እዚህ ሀገር።
መሆን ያለበት አብያተ ክርስቲያናት እንኳን እንዴት መስራት ያስቸገረ ነው። እኛ አብያተ ክርስቲያናት ሲሰሩና ከጎናቸው የሚሰሩትን ታቋቸዋላችሁ እናንተ ቅዳሴ እንኳን በአግባቡ ለመስማት እስከሚያስቸግር ድረስ። ስለዚህ ድብልቅልቅ ያለ በጣም ኮንፊውዝድ የሆነ ነገር ውስጥ ነን ያለነው። ምናልባት ቅድም የኔታ በደንብ ጠቅሶታል፣ ዳንቴን አንስተዋል። ዘ ዲቫይን ኮሜዲ የሚለው ላይ ሚል ስሩ ዘ ጆርኒ ኦፍ አወር ላይፍ ይልና እኛ በዚህ ሰዓት ላይ በህይወት በዘመናት መካከል እዚህ ጋር ተገኝተናል። የጋ እንዳለን አናውቅም። እዚህ ጫካ ውስጥ፣ እዚህ ድብልቅልቅ ያለ እዚህ የሰከረ ዓለም ውስጥ ምን ያህል ርቀን እንደገባን አናውቅም። በየት በኩል እንደገባን አናውቅም። እንዴት እንደምንወጣ አናውቅም። ይሄንን የሚያሳየን ግን የቅዱስ ያሬድ አስተምህሮ ነው እያልን ነው የምናወራው። ይሄን ስናወራ ስለ ኦርቶዶክስ እያወራን አይደለም፣ በፍጹም። ቅዱስ ያሬድን ግን ለመውደድ፣ ቅዱስ ያሬድን ለማድነቅ፣ አፕሪሼት ለማድረግ ግን የኦርቶዶክስ ተዋህዶ እምነት ተከታይ መሆኔ፣ በተለይም ደግሞ የቄስ ልጅ መሆኔ፣ ይልቁንም ደግሞ ያሬዳዊ ከሆነ አባት መወለዴ አስተዋጽኦ አድርጎ ሊሆን ይችላል። ይህን ምንም ማድረግ አይቻልም። ስለዚህ ቅዱስ ያሬድንም ደግሞ እስካሁን ድረስ ባለው መንገድ ጠብቃ ያቆየችልን ቅድስት ቤተክርስቲያን እጅግ የምትከበር የምትደነቅ በጣም የምትወደድ ነች። እውነት ለመናገር የኢትዮጵያ ቤተክርስቲያን በሳቀችበት ዘመን ሁሉ የኢትዮጵያ ቤተክርስቲያን ዜና ቤተክርስቲያን ላይ እንደተጠናው የኢትዮጵያ ቤተክርስቲያን ወርቃማ ዘመን የሆነበት ዘመን የኢትዮጵያ ወርቃማ ዘመን ነው። አሁን እያደረግን ምንድን ነው ያለ ነው? ኢትዮጵያን እያስለቀስ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን እያስለቀስ ኢትዮጵያን ልናስቅ እንፈልጋለን። ቤተክርስቲያንን እያዋረን አገር ልናከብር እንፈልጋለን። ቤተክርስቲያንን ገለን ቤተክርስቲያንን ልናነሳ እንፈልጋለን። ቤተክርስቲያንን እየነጠቅን አገር ልንሸልም እንፈልጋለን። ቤተክርስቲያንን እያንቋሸሽን እንደ አገር ልንበለጽግ እንፈልጋለን። ከዚህ ጅልነት የምንወጣው ቅዱስ ያሬድን ስናጠናው ነው። ቅዱስ ያሬድን ስናጠናው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን እናጠናታለን። ለዚህ ሁሉም ኢትዮጵያዊ ነኝ የሚል ሁሉ ሃይማኖት ሳይለይ ይወቃት። ውለታ ከሌላት ማህበራዊ ህይወትን አደላድላ እዚህ ድረስ ካላደረሰችን ከዛ ላኮ እንነጋገራለን። ቅድም የምላችሁ ነገር በመረጃ ነው የሰከር ነው። ምን እናውቃለን ስለ ኢትዮጵያ ቤተክርስቲያን? የኢትዮጵያ ቤተክርስቲያን ህዝቡን ድሃ አደረገችው እኮ ነው የምንለው። የኢትዮጵያ ቤተክርስቲያንማ በገነነችበት ዘመን ኢትዮጵያ ገናለች። ማነካት የስልጣኔ ማማ ላይ የተቀመጠችው ኢትዮጵያ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የእውቀት ፋብሪካዋ ሳይዘጋ ብራናው እየተፋቀ የወርቅ ቁሶች እያመረተች በዝማሬ በተጠቀለቀችበት ዘመን ነው። አሁን ኢትዮጵያ ቤተክርስቲያን እኛ የምናገናት አይደለችም፣ ሰማያዊት ነች። ሊቃውንቶቹ እኮ አይን ይፈልጋል እንጂ ሲያዜሙ ሲዘምሩ ከምድር ከፍ ይላሉ፣ አይን ግን ይፈልጋል። ካላየናቸው ከእኛው ጋር የቆሙ ነው የሚመስለን። ሊቃውንቱ በጣም ነው የሚመሰጡት። አሁን ከአንድ ሳምንት በፊት ደብረ ታቦር ነበርኩ። የድጓ ምስክር እዛ ነበሩ። የአቋቋም ምስክር ነበሩ እዛ። የዝማሬ መዋስት ከዙራምባ ትላልቅ ምስክሮች ነበሩ። ቅድም የኔታ ሲያወሩት ነበረ። እነዚህ ሰዎች በግልጽ መናገር ስላለብን ነው። የኔታ እንዴት ነው የሚኖሩት? እንደዚህ ያን ስንጠይቃቸው ነበር። ደሞዛቸው 500 ብር ነው። ደሞዛቸው 500 ብር ነው። የጀርመን መንግስት ሄዶ 800 ብር ጨመርላቸው። እነዚህ ሰዎች ልጆች አሏቸው፣ ቤተሰብ አላቸው። እንዴት አድርገን ነው የእነዚህን ሰዎች እውቀት የምናሻግረው? የእነሱ ልጆች እኮ ከዛ ወጥተው ዘመናዊ ትምህርት ተምሮ ሌላ ነው የሚሆኑት። ስለዚህ ቤተ ክርስቲያን ይህንን እንዳመጣችሁ ሁሉ አሁንም እውቀት እየተፈበረከ ከታደለ በኖሌጅ ፕሮዳክሽን ላይ ነው መሰማራት ያለባት የኢትዮጵያ ቤተ ክርስቲያን። ይሄ ለኢትዮጵያ ይጠቅማል። ለኢትዮጵያ ጠቀመ ማለት የግድ ለክርስቲያኑ ለምናምን አይለይም። በቃ ቅዱስ ያሬድ ዜማዎች ውስጥ ሁሉ እምርሁ ቅሰ እያለ ሲያዜም እኮ ገነትን አየኋት ገነት ለእኛ ቅርብ ነች እዚሁ ነች እያለ ሲል ኢትዮጵያን ነው እያወራ ያለው። የማንንም ኢትዮጵያ አይደለም፣ የሁላችንን ነው። ስለዚህ በዚህ መንገድ ስለሆነ ቅዱስ ያሬድን እየፈተት ነው ለመናገር የምንሞክረው። ለማንኛውም ወገን አይደለም ማለት ነው። ስለዚህ ሁሉም እስላሙ ማዋጣት አለበት፣ ፕሮቴስታንቱ ማዋጣት አለበት። ሁሉም ሰው ከህፃን እስከ አዋቂ ድረስ የሚያዋጣበትን የፈንድሬዚንግ ስትራቴጂ ስልት ነድፈናል። እዛ ውስጥ ድጋሚ የምንገናኝ ይመስለኛል። በደንብ እሱን ታሰራጩታላችሁ። ሌላው ቦታው ትውፊቱን እንዲጠብቅ እኔ በቅርብ ጊዜ አይታችኋል፣ ላሊበላ ቱሪስት ስላልመጣ ለካህናት የሚከፈል ደሞዝ አጣ ሲባል በዚህ ዘመን ላይ በጣም ያሳዝናል። እኔ ያሳዝነኛል። ምክንያቱም ቅዱስ ላሊበላ ያንን ህንፃ የሰራው ለቱሪስት አልነበረም፣ ለኢትዮጵያውያን ነው። እኛም አሁን ይህን ህንፃ የምንሰራው ለማንም አይደለም፣ ለቅዱስ ያሬድ ክብር፣ ለኢትዮጵያውያን ነው የምንሰራው። ስለዚህ ወደዛ ቦታ ሲገባ ትውፊት አለው። ትውፊታዊት ወገኛ ቤተክርስቲያን አድርጎ ነው የሰራት ቅዱስ ያሬድ።
ስለዚህ ሲገባ እዛው ጋር ጫማህን ታወልቃለ ዳንስ ቤት ያመሸበትን የለበስከውን የትም ለብሰ የምትሄደው ልብስ ታወልቃለ ምን አለበት ኩታብት ልብስ መካ ሲገባ እኮ ንጉስና አንድ ተራ ሰራተኛ አይለይም አሽርጦ ሁሉም እኩል ሆኖ ይገባል ወደዚህ ቦታ ስንሄድ ትውፊቱን ጠብቀን እንሄዳለን አሁን በጣም በጣም ታሪካዊ የሆኑ ቦታዎቻችን እንዴት ነው የሚጎበኙት ቱሪስቶች የት ድረስ ነው የሚገቡት እንዴ አንድ ጊዜ እኮ ዓለም አሳየት ነው እኮ የቱሪስት ጋር የሚሆነው አይደል ሲደበቅ ስታከብረው ነው የሚያከብርልህ ስለዚህ እዛ ላይ በደንብ እየሰራን አይደለም ምናልባትም ስለ ቱሪዝምም ብዙ የሚቀረን ነገር ያለ ይመስለኛልና ምናልባት ብዙን ነገር ለመነካካት ፈልጌ ከሆነ ይሄንን ነው የምለው የፕሮጀክቱ ኃላፊ ተነስተዋል እኛ አሁን ለምሳሌ ያል የኢትዮጵያ ያሬዳዊ ፍልስፍና ጥበብ ኤስቴቲክስ እና ክዋኔ ጥበብ አርት ማበልጸጊያ ድርጅት የሚባል አለ ትልቅ ተቋቁሞ በቦርድ መር ነው በጣም በርካታ ስራዎች እየሰራ ነው ከዛው ውስጥ አገር በቀል ዕውቀታችንን ነው የምናወራው ቅዱስ ያሬድ ለአገር በቀል ዕውቀታችን ለኢትዮጵያዊነታችን የሚሰጠውን ነገር እንጂ ሃይማኖትን አይደለም የሚሰብከው ማለት ነው ስለዚህ የቅዱስ ያሬድን ፍልስፍና የታችሁት ከሆነ ስለ ሰብአዊነት ፒስ ፕሮሞሽን ላይ ነው ሰላምን እንዴት ፕሮሞት እናርጋት ነው የሚለው ኮንፍሊክት ሪፖርት እንዴት ይደረጋል አሁን ለምሳሌ በጣም ብዙ ጊዜ የምንቸገረው ግጭት እንኳን እንዴት ነው ሪፖርት የምናረገው በእናንተም የሚያጋጥማችኋል እዚህ ጋር 30 ሰው ሞተበትን ወይም ደግሞ የ10 አመት ህፃን የተደፈረችበትን ሪፖርት እንዴት ነው ሪፖርት የምናረገው ይሄ ጥበብ ቅዱስ ያሬድ ጋር አለ ቅዱስ ያሬድ በኮሙኒኬሽን ስልቱ በስልተ ወጉ ኢትዮጵያን ሰርታቷል ባቢሎን የፈረሰችው በኮሙኒኬሽን ችግር ነው ስለተዘበራረቀ አባት ነው ኮሙኒኬሽን ስለዚህ ኮሙኒኬሽን ላይ አለ ኮንቴክስቹዋላይዝ የማድረጉ ጥበብ እሱ ጋር አለ በጣም በርካታ ስለ ቅዱስ ያሬድ በዚህ ሰዓት አውርተን ስለማንጨርሰው እዛም እየዘለልኩ ነው በጣም ይቅርታ ግን በደንብ ጊዜ ወስደን ደጋግመን በተነጋገርን ቁጥር እያየናቸው እንሄዳለን በጣም በርካታ ክፍተቶቻችንን ስለሚሞላ ወደዛ ቅድም ያልኳችሁን ወደ ወርቃማ ዘመናችን ለመመለስ የቅዱስ ያሬድን አስተምሮ ይቅርታ መጠየቅ አለብን ከሱ ጋር መታረቅ አለብን የምንለው ለዛ ነው እንጂ ሁሉም ሰው ኢትዮጵያዊ ለመሆን ኦርቶዶክስ መሆን አለበት ይላል አይደለም ከዚህ አንጻር ትረዱታላችሁ ይያስባለሁ በተረፈ የጎደለውንም እናንተ ጋር በጣም ሰፊ ሐሳብ ተነስተዋል በርካታ የሚያነጋግር ነገር የኔታ ነግሯቸዋል እኔ እዚህ ጋር ላቆ አሁን ማሳረጊያውን ዶክተር ዘበነ የተነሱ ሐሳቦችን ይገልጹልናል ከዛ በፊት ግን ያገደን ምንድነው ቅዱስ ያሬድን ባለም አቀፍ ደረጃ ለማስተዋወቅ የሚለው ያው እኛው ነን ስላልሰራንበት ነው አልሰራንበትም ግን ይሄ የቅዱስ ያሬድ ደብረያዊ ቅዱስ ያሬድ አንድነት ገዳም እንጻ ሰሪ ኮሚቴም አካባቢውን አልሚ ኮሚቴም ከዚህ በፊት ትልቅ ዶክመንተሪ ፊልም ሰርቷል ከአክሱም ከተወለደባት ቦታ ጀምሮ እስከ ተሰወረበት ቦታ ድረስ የተጓዘባቸውን መንገዶች በሙሉ ሩቱን ይዞ ለማስተዋወቅ ትልቅ ጥረት አድርጓል ያ ደግሞ ስኬታማ ሆኗል አሁን የዛ ኤክስቴንሽን የዛ ቀጣይ ነው ይሄ ፕሮጀክት ያደገ የመጣውና ጥሩ እንቅስቃሴ ውስጥ ነው ኮሚቴው ያለው ከዛ ውጪ ሌሎች የሃይማኖት ተቋማት ወይም ደግሞ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ያሉ የተለያዩ አጉረ ስብከቶች አሉ እነሱ ሁሉም የሚሳተፉበት ፕሮጀክት ነው ከዛ ውጪ ደግሞ መንግስት ፌደራል መንግስቱ ምን ያህል ድጋፍ ያደርጋል እርዳታ ያደርጋል ከእናንተ ጋር እንዴት ነው የሚል ጥያቄም ተነስተዋል ያም በጥሩ ሁኔታ ከብዙዎች ጋር እየተገናኘን በመንግስትም እውቅና ያገኘ እና ድጋፍም ያገኘ መሆኑን አከባቢው ላይም መሬት ላይ የተሰሩ ስራዎች እነሱም እንደዚሁ ያመለክታሉ ሌላው የጠየቃችሁት ከአከባቢው መሰረተ ልማት አስቸጋሪ እንደሆነ ገልጻችኋል እነት ነው የመንገድ ስራ እቅዱ በመንግስት ተይዞ በዲዛይን ሂደት ላይም ነው የሚገኘው መንገድ በዛ በጠለምት አልፎ የሚሄድ መንገድ አለ የጸጥታ ጉዳይ ባለፉት ጊዜያት የምታቆት ነው በዛ ምክንያት ተስተዋግሎ ነበር አሁን እንግዲህ ጊዜው እሱን የማልማትና የመስራት እንቅስቃሴ ይካሄዳልና እነዚህን ነገሮችንም የተመለከቱ በሰኔ 19 በኤሊያና ግራንድ ሆቴል ፒያሳ ላይ በሚገኘው ከ7 ሰዓት ጀምሮ ትልቅ ጉባኤ ይካሄዳል የገቢ ማሰባሰቢያውን ፕሮጀክት ይፋ የሚሆንበት ነው እዛ ምን እንገናኛለን ማለት ነው አሁን ወደ ዶክተር ዘበነ ማሳረጊያ ሊድና በጣም ነው ማመሰግናችሁላችሁንም የኔ አንድ ጥያቄ መስተኛል ወደኔ አቅጣጫ ኮዲያ ወንድሜ
ያመጣው አዲስ አበባን የመሰሉ ከተሞች እና ባህር ዳርን የመሰሉ ድንቅ ወይም ደግሞ እንደዚሁ ናዝሬት አዳማን እንደዚህ የመሳሰሉ ከተሞች ስላሉ እንዴት ከዛኛው ዘመን ልናንስ ቻልን የሚል ነገር ነው የምናየው። በመጀመሪያ በአስተሳሰባችንም ነው የምናንሰው። በአስተሳሰባችንም የምናንስበት ምክንያት ምንድነው? የድሮ አባቶቻችን እስከ ቅርብ ዘመን ድረስ በተመለከቷቸው አስተሳሰባቸው በጣም ላቅ ያለ ነው። በቅርብ የተገኘውን የንግስት ማክዳን ቤተ መንግስት ሄዳችሁ በተመለከቱ አሰራሩ አሁን ዛሬ የሞደርን አስተሳሰብ ተብሎ የሚጠቀሰው እንደ ሶና ወይም ደግሞ የስቲም ነገሮች ሳይቀር እንኳን አሰራሩ ላይ ተመለከታላችሁና እንዴት የሰለጠኑ ደግሞ የማዕድ ቤቶች ወይም ደግሞ ኩሽና ምንላቸውን ወይም ደግሞ የኪችን አሰራሮች ራሱ የድሮ እንዴት እንደያዘ ነው። እና ምንም ጥርጥር የሌለው ነገር አዲስ አበባ በአሁን ሰዓት ካለም አንደኛ አይደለችም ወይም ደግሞ ባህር ዳር ካለም አንደኛ አይደለችም። የተሰሩ ህንጻዎች ብዙ አይነት የሚጎላቸው ነገሮች አሉ። መንገዳችን በጣም ብዙ የሚቀረው ነው። ይሄ ማለት አውሮፓውያኑ በአስተሳሰብ እርግጥ የተነሱባቸው ራሳቸውን የመለወጥ ነገሮች ይኖራሉ። ግን በብዙ ነገር ላይ እኛ ጋር ያሉ አስተሳሰቦች የረቀቁ አስተሳሰቦች ናቸው። ለምሳሌ የአክሱምን ሐውልት ብንመለከት ጣሊያን ሲወስደው ሰብሮ ነው የወሰደው። ከአንድ ነው የተሰራው፣ ሰብሮ ነው የወሰደው። ሲመጣም ሁለት ቦታ ነው ሶስት ቦታ ተሰብሮ ነው የመጣው። ያ ግን የተሰራው ከአንድ ነው። አሁን የቆመውን ሐውልት ብናየው ከአንድ ድንጋይ ነው የተሰራው። ይሄ አንድ ድንጋይ እንዴት ቆመ? ይሄን ጥበብ አልደረስንበትም። የንጉስ ራምሃይን መቃብር ተመልከተው ሄደ አክሱም። የጀርመንና የፈረንሳይ ተመራማሪዎች የተደነቁበትን ባዶ ነው እንትኑ ድፍን ነው፣ ውስጡ አጥንት አለ። የራምሃይ ንጉስ አጥንቱ እዛ ውስጥ ነው ያለው። ድንጋዩ አንድም ቦታ ቀዳዳ የለውም። እንዴት ራምሃይ እዛ ውስጥ ሊቀበር ቻለ? ይሄ ውሃ እዚህ ውስጥ የተሞላው እዚህ ጋር ክፍተት ስላለው ተሞልቶ ነው። ምንም ነገር ሳይኖረው ድፍን ሆኖ የለም። እንደዛ ሆኖ የራምሃይ መቃብር አለ። ይሄ እንዴት ሊሆን ቻለ? ጥበብ ነው። ይሄንን ነው እንግዲህ የምናየው። የቅዱስ ላሊበላ ከአንድ ድንጋይ የተቀረጸው አሁን ባለው የሞደርን ቶት እነ አርክቴክት ተስፋ ማርያም ቢነግሩን ከዚህ በፊት የሰማሁት አንድ ዶክመንተሪ ስንት ኢንጂነር ነው ሊሰራው የሚችለው? ምን ያህል አመት ሊፈጅ ነው የሚችለው? በ22 አመት ውስጥ እኛ የምናውቀው ገና 13ቱን እንትኖች ነው የምናውቀው፣ አብያተ ክርስቲያናት ነው የምናውቀው፣ እዛ ያሉትን ወደ 11 12 እና እዚህ አዳዲ ማርያም ያለችውን መስቀል ክብራ ጀምራ ቅዱስ ላሊበላ የፈጸመውን እነዚህ ነው የምናውቀው። አሁን ባወራው ለአንዳንድ አላዋቂ ተረት ሊመስለው ስለሚችል እንጂ የተሰወሩት 10 ከተሞቻችን እስከ ሞሶፖታሚያ ድረስ የተሰሩት የኢትዮጵያ 10 ከተሞች ገና ምድር ውስጥ አሉ። እንዴት ነው እነዚህ ሊሆኑ የሚችሉት? እንዴት ነው የሆነው? እነዚህን ስላላየናቸው እንቶ የላሊበላን የአንድ ድንጋይ ያን የመሰለ ቅርጽ የትኛው የአዲስ አበባን ህንፃ ነው በዛ ልንጠቅሰው የምንችለው? በዓለምስ የሚደነቀው እንዴት ነው የሚለውን እነዚህን ነገሮች መመልከት ያስፈልጋልና የቅዱስ ያሬድም ጥበቡ እንደዚሁ ነው፣ ፍልስፍናው እንደዚሁ ነው። ሳይንሱንም ጠቅሰናል። ቅድም ወንድሜ ስለ መድኃኒት ሲያነሳ ሳይንስም አለበት፣ ብዙ ነገር ነው ያለበት። እንዴት ነው ምናለው? ሌላው ግን አንድ ቀላል ነገር ልናገርና ልጨርስ። ቅዱስ ያሬድ ጨው ነው። ሁሉም ቦታ ጠብ ብናደርገው ፍልስፍና ውስጥም ሆነ ሳይንስም ውስጥም ሆነ ሁሉም ውስጥ ልንጨምረው የምንችለውን ነገር ልንገር። ምንድን ነው እሱ? ለምሳሌ በውጭ ዓለም በጣም የተለመደ ከባዶ ሜዳ ተነስተው ትልቅ ቦታ የደረሱ ሰዎች ንግግር ያደርጋሉ። የሞቲቬሽናል ስፒከርስ አሉ፣ ሰዎችን ኢንከሬጅ የሚያደርግ የሚያነሳሳ። እንደ ቅዱስ ያሬድ ታሪክ ማንንም ሊያነሳሳ የሚችል ምንም ነገር የለም። በራሴ እንኳ የምጠቀምበት አጎቱ ጌዴዎን ነው። እናቱ ላከችው አባቱ ሲሞት እንዲማር ትምህርት አልገባለው። መምህሩ ደግሞ ያው በቤተ ክህነት ትንሽ ቅጣት አለች፣ ያቺ ቅጣት ከበደችው። ቅዱስ ያሬድ አልፈልግም በቃኝ አልማርም ብሎ ወደ እናቱ መንገድ ጀመረ። ከዛ በኋላ ዛፊቱ ስር ቁጭ ብሎ የትሏን ነገር ተመልከቱ እንዴት በሰባተኛው ልትወጣ ቻለች የሚለው። ይሄ እኮ ቢጻፍ ዓለም ላይ እኮ ለማንኛውም ሰው ኢንከሬጅ የሚያደርግ ነው፣ የወደቀ ሰው ከፍ የሚል። ከዛ አልፎ ትምህርት አልገባ ያለው አንድ ብላቴና ሰማይ ድረስ ሲነጠቅ ሰማይ ድረስ ሲወሰድ፣ ቅድም እንደተባለው
ጋዜጠኛ ጣቡ እንደገለጸው እስከዛሬ ድረስ 1500 አመት የሱ ነገር ሲነገር ማለት ይሄ ለብዙዎቻችን ራሱ ኢንከሬጅ የሚያደርግ የሚያበረታ በዚህ በያሬድ ታሪክ ልንማርበት የሚገባ ነገር ነው ብዬ አምናለሁ። ስለዚህ ይሄ በሀገር ደረጃ በዚህ ጥበብ ላይ ሁሉም ሰው ክርስትና እስልምና የሚለው ነገር አለ። ቤተ መቅደሱ የክርስቲያን ሊሆን ይችላል። የሚሰሩት ግን ለምሳሌ ትምህርት ተቋማት፣ ያብነት ትምህርት ቤቶች፣ የተለያየ ፍልስፍና፣ የተለያየ ቅኔ፣ ድጓው፣ ዝማሬው፣ መዋሲቱ የሚሰጥባቸው ትምህርት ቤቶች ግን ሁሉን ሊያጠቃልል ይችላል። ለምሳሌ እኔ ኦርቶዶክስ ነኝ፣ ክርስቲያን ነኝ። ቁርአንን ግን በሁለት ትርጉም ነው የተማርኩት። ለምሳሌ የእስልምና የእምነት መጽሐፍ ነው ቅዱስ ቁርአን ብለው የሚታመኑበት ተምር ያለሁኝ። ለምንድን ነው የተማርኩት? በውስጡ ያለውን ነገር ማወቅ አለብኝ፣ በውስጡ ያለው ነገር ማየት አለብኝ። እኔ በመማርበት ትምህርት ቤት አንዳንድ የሬሊጂየስ ኮርሶች ስንወስድ አጠገቤ እስላም ይኖራል፣ አጠገቤ ማያምን ሰው ይኖራል። እነዚህ ሰዎች ለምን እንደሚያጠኑት ለምን እንደሚማሩት እዚህ ሀገር ላይ ያለውን አስተሳሰብ ሁሉ መቀየር መቻል አለብን። ሁሉን ነገር ማወቅ መቻል አለብን። ሁሉን ነገር መመርመር መቻል አለብን። እና የቅዱስ ያሬድ ጥበቡ እጅግ በጣም የሰፋ ነው። ዛሬ እንደው ጠቅለል ባለመልከት እንደው በዚህ መልካልን እንጂ ከእያንዳንዱ ነገር አውጥተን ዓለም የሚያደንቃቸውን ፈላስፎች የተናገሩትና ቅዱስ ያሬድ የተናገረውን ጎን ለጎን ባሳያችሁ በእያንዳንዱ ነገር ኢምፕረስድ የሚያደርግ ነገር ነው ያለውና ይሄንን ነው እንግዲህ ከማንም ቀድሞ እንግዲህ ቅድም ዜማ ሰጠው ብለን ስናስብ ራሱ ይሄንን በጣም ልንመረምረው የሚገባ ነገር ነውና ዛሬ ኢትዮጵያውያን አለን፣ ግን ገና ረሃብ ችግር የምናወራ ገና እርስ በርሳችን የምንጠላላ ገና እርስ በርሳችን የምንቀያየም ሰዎች ነን። ይሄንን የቆሸሸ አስተሳሰብ አውጥተን ከፍ ማለት አለብን። ወደ ተራራው አናት መውጣት አለብን። ለሁሉም ነው፣ ለሁሉም የእምነት ጉዳይ አይደለም፣ ኢትዮጵያ በሚለው ጉዳይ። አሁን ቅዱስ ያሬድንም በኢትዮጵያ ውስጥ ነው ያየ ነው። ከኢትዮጵያም አውጥተን ወደ ዓለም ነው። እርግጥ ነው አንዳንድ ቦታዎች ውጭ ሀገር የምንሞክራቸው ነገሮች አሉ፣ ቅዱስ ያሬድን ለማስተዋወቅ ግን ያ በቂ አይደለም። ወደዚህ ብንመራቸው የት ነው የሚመጡት? እንዲህ አይነት ቦታዎች ሲኖሩ ለምሳሌ አሁን የታሰበው ነገር ካለቀ በኋላ እኛ እኮ ከዚያ ያሉ ሰዎች ሂዱ ልናቸው እንችላለን፣ መጥተው ሊያዩት ይችላሉ። የሚሰጠው ነገር የሚመረመረው ነገር ሁሉ ገና ለሀገራችን የሚጠቅም ነገር ነው። እኔ ቀላል ነገር ብዙ ነገር አላብዛ እንጂ መብረቅ እንዴት ነው የሚፈጠረው ብላችሁ ጉግል አድርጉ። መብረቅ እንዴት ይፈጠራል የሚለውን ጉግል አድርጉት። ጉግል አድርጉና በእኛ ቤተክርስቲያን ያለውን ሳይንስ ደግሞ ተመልከቱት። በደመና አይበት ተጭኖ በዚህ ይመጣል አለ ወደ ልጋዝ፣ በዚህ ደግሞ ተጭኖ ወደ ልጋዝ ይመጣል ይላል። ሁለቱ ሲጋጩ ይላል ወተትን ሲንጡት ቅቤ እንደሚወጣ መብረቅ ይወጣል ይልሃል። ቮልኬኖ እንዴት ነው የሚፈጠረው ይልሃል። ሳይንስ ነው የቮልኬኖ አፈጣጠር። ለምሳሌ ምድር አለች፣ ከምድር በታች ውሃ አለ፣ ከውሃ በታች እሳት አለ፣ ከእሳቱ በታች ነፋስ አለ። አራቱ ባህሪያት የምንላቸው the four elements, the basic elements። ከታች ነፋስ አለ፣ ዘያወጾሙ ለነፋሳት መዛግብቲሆሙ። ትንሽ ነፋሱን ብን ሲያደርገው ከላይ ውሃ ነው ያፈላዋል አለ። ተመልከት፣ እሳቱን ያነደዋል ከታች ነፋሱ። ነፋስ ሲል እሳቱ ይነዳል። እሳቱ ሲነድ ከላይ ምንድን ነው ያለው? ውሃ። ውሃው ምን ይሆናል? ይፈላል። ሲፍለቀለቅ ሻይ ስትጥዱ ሲክድን አርጋችሁ አፍሉት ሲፈላ አይፈነቅለው? ቮልኬኖ እንደዛ ይፈጠራል። ጎቱ ጉግል ኢት ጉግል ላይ ስታዩ እንደዚህ ነው የሚለው ፊዚክሱ። ይሄ ፊዚክስ ሳይኖር ነው እዚህ የተቀመጠልን። ቅዱስ ያሬድ የምናወራው እኮ የሲክስ ሴንቸሪ ታሪክ ነው። ቅዱስ ያሬድ ውስጥ ያሉ ነገሮችን እኮ ስንመለከታቸው ረቂቅ የሆነ ፍልስፍና ነው ያለው። እንዲህ አይነት ነገሮች ናቸው ያሉት። ለምሳሌ በእኛ ቤተክርስቲያን ውስጥ ተስዕሎ መልክ የአርባ ቀን እድል የትላላችሁ? የአርባ ቀን እድል ምንድን ነው? የአርባ ቀን እድል ሴቶችም የአርባ ቀን እድል ነው የሚሉት? አዎ የሰማንያ አይሉም ወይም ሌላ አይሉም፣ የአርባ ቀን እድል ላለ ሁሉ ማንም ሊል ይችላል። ሰው በእናቱ ማህፀን ከእናቱ ደም ከአባቱ ወገብ ዘር ተከፍሎ በእናቱ ማህፀን ተስዕሎ መልክ የሚቀረጽለት አርባኛው ቀን ላይ ነው ይላል። ልክ ሰው የመሆን ነገር ፎርም የሚሆነው አርባኛ ቀን ላይ ነው። እኔ እንደውም ሳስተምር ላሉ ሳይንስ 38ኛው ቀን ነው የሚለው በአብዛኛው የሚስማሙበት 38ኛ ቀን። ወደፊት ደግሞ ሲመራመሩ ሁለት ይጨምሩና አርባ ይሉታል እላለሁ። አርባኛ ቀን ተስዕሎ መልክ የሚቀረጽበት ነው። ይሄንን በእኛ በአዲስ አበባ ዩኒቨርሲቲ ተምረነዋል ወይ? ይሄንን በአዋሳ ዩኒቨርሲቲ ተምረናል ወይ? ይሄን በመቀሌ ዩኒቨርሲቲ ተምረናል ወይ? ይሄን በአዳማ ዩኒቨርሲቲ ተምረናል ወይ? ይሄን ትምህርት ነው መለወጥ ያለብን። የቻርለስ ዳርዊንን አስተሳሰብ አምጥተን ዘ ሰርቫይቫል ኦፍ ዘ ፊተስ አንዱ አንዱን ይበላዋል እያልን ስንበላ ነው የኖር ነው። ይሄን አስተሳሰብ መለወጥ አለብን። ሊቃውንት አሉን። ኦግስትን የሚባል ፈላስፋ አለ። የሃይማኖት ሰው ነው፣ ጠቢብ ነው። በእኛ ቅዱስ አይደለም፣ በመላው ዓለም የሚደነቅ ነው። ሴንት ኦግስቲን ፎርት ሴንቸሪ ላይ የነበረ ነው። ዘ ሲቲ ኦፍ ጋድ የሚል መጽሐፍ ጽፏል። ያ መጽሐፍ ባለሚነገር የሃይማኖት መጽሐፍ ነው። እኛ ግን ይሄን የመሰለ ድጓ
ለዓለም አላስተዋወቅንም እንዳናስተዋውቅም ደግሞ አጥር አለ ያን አጥር ሁሉ ሰብረን ኦቨርካም አድርገን ነው መምጣት ያለብን እንጂ ይንቁናል ያቃልሉናል ሊያስቡት ይችላሉ ኢትዮጵያን እርግጥ በተለየ መልኩ ሊያዋት ይችላሉ ግን ሁላችንም እምነት ሌላ ነገር ሳንል ያለንን ጥበብ ያለንን ፍልስፍና እስቲ እናውጣው ቀደም ያልኳችሁ ነው ከወፍ ጋር እንዴት አወራ ሰማይ ድረስ እንዴት ሄደ ዛሬ እኮ ባጭሩ ልናወራው ምን ይችላል ነገር አይደለምና ይሄን ነገር እየመረመረ እንድንሄድ ነው እና የዛሬቱ ኢትዮጵያ ጥሩ ነው ጥሩ እየሰራን ነው ግን ገና የለት እንጀራይ ላይ የተጨነቀን ያለን ሰዎች ነና ይሄን አሳሰብ ለውጠን ገና ለአፍሪካ ሁሉ መብራት መሆን መቻል አለብን ይሄን እናረጋው ደግሞ سنተባበር سنዋደድ ስለሆነ ዛሬ ያለውን መከራ አርቆ መለያየቱን አርቆ የሰላም ምድር ሰጥቶን እኛም እንደ ቅዱስ ያሬድ የደረሰበት ደረጃ እንድንደርስ ሌላውን ህብረተሰባችን ሁሉም እንዲያድግ እጅ በእጅ ተያይዘን እንድንበረታ ያምላክ ፍቃድ ይሁን ሰላም ለዓለም ሁሉ መኛለሁ ጅጋር ገና መሰግናለን እዚህ ድረስ መጣችሁ ረጅም ሰዓት ነው የወሰድነው ግን ደግሞ ቅዱስ ያሬድ ነውና እዚህ ታላላቅ ሰዎች ናቸው የቅዱስ ያሬድ ላይ መግለጫ የሰጧችሁ በዋናነት ሰኔ 19 በግራንድ ኤላና ሆቴል የሚደረገውን ይፋዊ የሆነ የገቢ ማሰባሰቢያ የፕሮጀክት ማስተዋወቂያ ፕሮግራም ላይ እሱን መሰረት አድርጋችሁ የተለያዩ ታሪኮችን ቅዱስ ያሬድ ላይ እዚህ ከተነገሩት ውጪም ሰፋ አድርጋችሁ በዜና መልክም በምንም ብዙ ፕሮግራሞች የሚሰሩበት ነውና አደራ ነው ማለትችሁ ብዙ ፕሮግራሞች እንደ አንድ ፕሮግራም ሁሉ ቀርጻችሁ ቅዱስ ያሬድ ላይ የሚሰሩበት ነውና በርቱ ነው ምንለው አብሮኝ የነበሩትን ሁሉ ዶክተርንም ልጆን ድሜ እንደዚሁም ተስፋ ማርያምንም እጅግ አድርጌ ነው አመሰግነው ሁላችሁንም በኮሚቴው ስም ታላላቅ ሰዎች አሉ ኮሚቴው ውስጥ እነሱንም እጅግ አድርጌ አመሰግናለሁ እግዚአብሔር ይስጥልን።